الرأي بار زخبركم زخبركن كلكم ارتراوين حوات حوات أقدم عزيز السلام تيقرب لكم لومي بزعبازي أقاتم زلو كنتات هاقرنان أكبابينان حدا خلتخن بحال تما هاخرنا دما مفتاح نركب أبزق قريبك زارب ناتير إيتوتات دما كيب سلازي أبزي حجي أقاتم زلو كنتات ناي هاقرنان أكبابينان بتعمي بتعمي زي الشاقد زي سكفن سلازخوني كنجن زوبو زكبا أنا بكوزو حنا قرأت هالو مخنياتو أبزي يجيزيزي إتي ناي ديس إنفورميشن زنبو حبريتا أما هاب كلن كوافرا سلازخونا أب كمزي عينات كنتات تنكر إلكا حسيبكا مرميركا مخات كدلينا إيو مخنياتو إذا جزيزي حدا كابتي كينات وقت رايز يكون حدا كابتي كينات ديس إنفورميشن إذا ما بذل على أكل زسر حلو نا بروباغاندا مساريحيو نهز إذا مساريح إذا ما نهز بخانة متلال حصوت مزرقح كم لمد بحري بفلاي بفلاي كا ناي ديكتاتوراتي سلزي إذا ناي زنب حبريتاز جزيرة سلزخونة وي ببزح كزوتر سلزخونة تنقى كنبل كنك إلى لنا حبريتا نتصور حبريتا نخنركب بمرتعطات تستني حبريتات نخنركب كنك على سكم زلنا كنفلت يجب أن نكن هو خد ما هم زي بلنا سلزي عبد جزيزي أمانجو أكوابينا كينات كيناتن ها هنا كيناتن علو بزعبا كينات كنزارم تخوينا لعل زخوني نحنا ارتراوين كينات نفرطو كينات هلكيتنا يسالي عنواتنا يقود طبعي نقول لنقر ندعري تزمال سكا زي من رقا اب تمرتديو اب كل شاقولو تيز فترة لكا كنداي سابي كسنكل كنداي سابي خموت ازو كلو سعبيناتنا كيناتي سلازي كينات كينات زفتنا بزعبا كينات عيد ذاربنيو كينات عيد اللنيو مخنياتو كينات مريريو سب كينات كأتخولو تقديلو انت زي كوينو كينات دليو وزعاتو بجكا زوم عندرتي كالي إلن زوم عندرتي دما سب كهلوغو انت زي كوينو نلساتم نلساتم سلزي هالكولو سب كهلوغو إلم مخنياتو ساتم ربح أم تراي سلزي تموتو نسب أبهلكت أتوبو سلازي كاب كينات زركب ربحا يلن مخنياتو نحنا فتينا إنا كينات أب كينات نويح عمدات كيرنا إنا كاب كينات كينات كن كساب كن دي أسكا غمخانو تمكرو ألنا تقديدنا زاعتنا يا كينات مخنياتو حرنتاو قدلي مقزاعتي بكينات كسبر سلز نوبرو تجددنا أتنا من تينا نتنا مثلنا سلز نبر أنت زي كوي نكينا مريتنا فتينا يكونان أتينا تجددنا إنا أتينا سلزي كينات عنوات أنت زي كوي كاب كينات زركب بلتجنا يلا تعمل تيجي كاب كينات بتقول طبعا بمولو كينات مخسر بعين تلكانيو عنوات أنت زي كوي كتبا وتقول قطوا تتقاسي بجنزة بيزمت زقول تتقاسي ما كهل غيو سب كهل غيو وتعيت حتى زي كوين أتاوي يقولون كاب كوين أذر كبر بحاجة لنا إتوم حتى رتقن نزك كوين أتزي ني ناتاتهم ولك أو ربح خبلو يولعوا سلزي قدايد ما إتهاجرن حزب يخون سلزي كاب كوين أذر كب ربح لنا سلزي إذا كوين أتزي كلا تقولون يردو زول حتو صباح نكوخ زارو وليمك يكال دو نيرو وا يكال نيرو زو كينات زي كاين نخي مات نخي كاي نخي كون يكال نيرو انتاي تقولون يردو حدا تي قوامو اكايدا نايت سرعات نت قوام كخبر نيرو نزن دار دي خبير كا قوام مشرشر نحرمتيو تسعبيراتو كبيديو كالايكا ألكانا إسياس كفكو دي نبرون إسياس سي علل باجلا زلوو ناي
ምፅሕታር እዩ። ስለዚ ነዚ ሰብ እዚ ኣብ ጉዳዮም ኣትዮሞ ኣብ ጉዳዮም ከእትውዎ ከለዉ እዚ ከዓ በጀካ ናይ ምፅሕታርን ናይ ህርቂትን ናይ ምጭፍላቕን ካልእ ሕልምን ኣተሓሳስባን ዘይብሉ ሰብ ስለ ዝኾነ ነዚ ባዕዳዊ ጨፍዚ ፃሕታሪ ክእትውዎ ኣይነበሮምን። ናይዚ ምእታው ፍሉጥ እዩ ነይሩ። እዚ ሰብኣይ እዚ ናብ ኢትዮጵያ ዝመላለሶ ዝነበረ እንታይ ክገብር ከም ዝኾነ ኣቐዲምና እውን ንሕና ንዛረብ ነርና። ምክንያቱ እስያስ ፅቡቅ ሓሲቡ ኣይፈልጥን እዩ። ፅቡቅ ምዕባለ ናይ ወዲሰብ ኣይሓስብን እዩ። ከምኡ ዝሓስብ ነሩ እንተትኸውን ንህዝቡ ኣብ ከምዚ ደረጃ ኣይመውደቆን ነይሩ። ንህዝቢ ኤርትራ ንዓና ኣብ ከምዚ ደረጃ ኣይመውደቕናን ነይሩ። ሕድሪ ሰማዕታቱ ኣይምጠለመን ነይሩ። ሕድሪ ጅግንነት ቃልስና ኣይምጠለመን ነይሩ። እዚ ከዳዕ ጠላም ኣሕሊፉ ሃገር ዝህብ ካብዚ ፅቡቅ ኢትዮጵያውያን ድሮ ፈሊጦም እዮም ካብዚ ፅቡቅ ከም ዘይምፅእ። ስለዚ ነዚ ካብ መጀመሪኡ ክዓቅትዎ ነይርዎም። ኣይኣገትዎም ቦታ ሂቦሞ ሓወት ኢሎም ኣብዚ ኩናት እዚ እቲ ዝዓበየ እጃም ዘለዎ እዚ ፃሕታሪ ሰብኣይ እዚ እዩ። ስለዚ ክእለ ክእል ነይሩ እዩ ነዚ ሰብኣይ እዚ እንተዘይእትውዎ ነይሮም ኣብቲ ጉዳዮም፣ ነቲ ቀዋም ድማ እንተዘይሽርሽርዎ ነይሮም። እቲ ቀዋም ድማ ንክትሽርሸር ቀዳማይ ጠንቂ ከዓ ንሱ እዩ ነይሩ። ስለዚ ብዙሕ ቦታ ሂቦሞ ከም ድላዩ ክንድር ኦኬ። መወዳእታ እዚ ኩናት እዚ ከመይ መፍትሒኡ ክኸውን መፍትሒ ክረክብ እዩ ኩናት እዚ። ምክንያቱ ዝሃለቀ ምስሃለቀ እዚ ኩሉ ዕንወታት ምስጋጠመ መወዳእታ ኣብ ጠረጴዛ ኮፍ ክብሉ እዮም። ኣብ ጠረጴዛ ኮፍ ኢሎም ድማ እቲ ጉዳይ ክፈትሕዎ እዮም። ስለምንታይ ሕጂ ዘይፈትሕዎ ንዝብል ግን ፅባሕ ከተሓትት እዩ። ምክንያቱ ብኩናት ዝውዳእ ዝኾነ ነገር የለን። መወዳእታ ኣብ ጠረጴዛ ክመፅ እዩ። ብጠረጴዛ ከዓ ይክፍታሕ። ኣብ ጠረጴዛ ኮፍ ኢሎም ዘት እዮም ክፈትሕዎ። ስለዚ ብዙሓት ፃዕርታት ክገብሩ እዮም። እቲ ፃዕርታት ተገይሩ ድማ ኣብ መወዳእታ ሓደ መዕለብ ክረክብ እዩ። ኣብ ከምዚ ክበፅሕ መወዳእቱ ነዚ ናብዚ ንዝበፅሕ እዚ ኩሉ ህልቂት ከጋጥም እዩ። ካልእ ስለምንታይ ኣብዚ ግዜ እዚ ምርጫ ናይ ኣሜሪካ እንዳተካየደ ከሎ ስለምንታይ ኣብዚ ግዜ እዚ መሪፆሞ ኣቃልቦ ዓለም ከይስሕብ? ምክንያቱ ዓለም እዚ ምርጫ ናይ ኣሜሪካ ንሙሉ ዓለም ይስሕቦ። ምክንያቱ ኣሜሪካ ሓንቲ ዓባይ ፀላዊት ናይ ዓለም ሃገር ስለዝኮነት ነዚ ፅልዋ ናይ ኣሜሪካ ኣብተታሒዛህሉ ዘላ ግዜ ኣቃልቦ ናይ ዓለም ድማ ኩሉ ምስ ምርጫ ናይ ኣሜሪካ ከይዱ ስለዘሎ ኣቃልቦ ናይ ዓለም ኣብ ካልእ ኣብ ዘለወሉ ግዜ እቲ ስራሕ ተካይዶ ኦኬ። እዚ ከዓ ምኩር እቲ ፃሕታሪ ውልቀ መላኺ እስያስ ናይዚ ተመክሮ ዝልዑል ክስታይ ኣለዎ። ስለዚ ኣቃልቦ ንከይረክብ ዝተገብረ ውዲታዊ ኩናት እዩ። ኣብዚ ሕጂ ብዙሓት ባዕዳውያን ሃገራት እየን ዝትከፋ ኣብዚ ኩናት ሓድሕድና ኢትዮጵያ። ሓንቲ ካብኣተን ኤርትራ እያ፣ ግብፂ ላ፣ ኢማራት ኣለው፣ ስዑድ ኣለው፣ ጅቡቲ ኣለው፣ ሱዳን ኣለው፣ ደቡብ ሱዳን ኣለው። እዞም ኩሎም ነናቶም ፅልዋ ክህልዎም እዩ። ስለዚ ነናቶም ፅልዋ ስለ ዘለዎም ኩሎም ዓይኖም ቋሕ ኣቢሎም እዮም ዝከታተልዎ ዘለዉ። ምክንያቱ ኩላ በብሃገራ እንታይ ትሓስብ? በጀካ እዚ ኣዕናዊ እስያስ ከመይ ገይሩ እቲ ኩናት ብረብሓ ናይ ኣብ ተወዲኡ ኤርትራን ኢትዮጵያን ይሕውሳ ዝሓልም? ካልእ ኩላ በብረብሓ ሃገራ እያ ትሓስብ። በብረብሓ ሃገራ ድማ ነናታ ክስታይ ኣለዋ። ግብፂ እንተኾነ ናይ ኢትዮጵያ መድኻም ኣብዚ ግዜ ዝነዓኣቶም ረብሓ ኣለዎም። ኢማራትን ስዑድን ነናቶም ኩሎም ነናቶም ረብሓታት ኣለዎም። ኦኬ፣ እዚ ኩነታት እዚ ብከምዚ ይኸይድ ኣሎ። ንሕና ኣብቲ ኣውራ ዘገድሰና ናይ ሃገርና ጉዳይ እዩ ኤርትራ። እዚ ጣልቃ ምእታውን ምስ ሰዋርን ናይ እስያስ እንታይ ጭልዋ ኣለዎ? እዚ ክገብሮ ፀኒሐ ምምልላስ ናይ ኣብን ናይ እስያስን ዑደታት ኣብ ምንታይ ተመርኮሶ እንድሕርና ኣብታ ጌም ኦቨር ዝበላ መጀመርያ ኣብ ቅርሕንቲ ኣብ ናቱ ፅላለ ዝተመርኮሶ እዩ። ስለዚ ኣብዚ ተመርኪሱ ንስኻ ትመርሓና ኣብ እንተኾነ ንኤርትራ ከልሕቕ ዝነበሩ ሕልሚ ብእስያስ ግሪን
ወይ ቀጠልያ መብራህቲ ስለ ዝረኸበ ሃነፍነፍ ክብል እዚኣ ድማ ምስቲ ኣብ ዝሓለፈ ግዜ ብዘጋጠሞ ዝሕፍር ስዕረት ንዑ ጉልባብ ንክገብር ጌም ኦቨር ገዘመለታት ኢሉ ዘቕሓነ ሓንጎል ሒዙ ነዚ ጉዳይ እዚ ኣብ ምሽርሻር ኣትዩሎ። ስለዚ ጣልቃ ምእታው ናይ እስያስ ንሃገርና ኣብ ከመይ ኩነታት የምርሓ ከም ዘሎ ደጋጊምና ክንዛረበሉ ፀንሕና ኢና። ሕጂ እዚ ፃሕታሪ እስያስ እንታይ ክንሪኦ ኮይና ብህዝቢ ኢትዮጵያ ብህዝቢ ኢትዮጵያ ብፖለቲከኛታት ኢትዮጵያ ብምሁራት ኢትዮጵያ ብሓፈሻዊ ብኢትዮጵያውያን ተናዒቁ እዩ ዘሎ። ኣፅሪፉና እዩ ንኤርትራ ኣፅሪፍዋ ንእስያስ ክዛረቦ ከሎ ንህዝቡ ዘይጠቐመ ንህዝቡ ዘሳቀየ ንህዝቢ ከም ዝገበረ እዚ ፅቡቅ ሓሲቡ ይፈልጥ እንዳበሩ ኢትዮጵያውያን እውን ዓው ኢሎም ዝዛረብሉ ወይ እቲ ቀዳማይ ፀላእ ናይ ኢትዮጵያ እዚ ፃሕታሪ እስያስ ምዃኑ ደጋጊሞም ኩሎም ምሁራቶም ፖለቲከኛታቶም ዝዛረብሉ ዘሎ ክስታያት እዩ። ንኤርትራ ድማ ኣንዒቁና እዩ። ንህዝቡ ዘይኮነስ እንታይ ንህዝቢ ኢትዮጵያ እንታይ ክገብረላ እዩ? ንህዝቢ ኢትዮጵያ ክባታትን እንተዘይኮይኑ ጥዑይ ከምዘይሓስብ ገለ እንዳበሉ ይዛረብሉ ኣለዉ። ስለዚ ንርእሱ ተናዒቁ ንዓና ኣዋሪዱና እዩ ዘሎ ኤርትራውያን። ስለዚ እንድሕሪ ክንሪኦ ኮይና እዚ ፃሕታሪ እስያስ ምናልባት ነፍሱ ከም ሓደ ዓብይ ክስታ እዩ ዝሓስቦ። ምክንያቱ ኣይፈልጣን እዩ ነፍሱ ኩናት ኣይፈልጥን እስያስ ኩናት ስለ ዘይፈልጥ ከምዚ ዓብይ ናይ ኩናት ተመክሮ ዘለዎ። ምክንያቱ ብቃልሲ ናይቶም ጀጋኑ ኤርትራውያን ዝመፀት ሃገር ከምዚ ንሱ መሪሑ ዓብይ ጅግንነት ዝፈፀመ ኮይኑ ጎብለል ኮይኑ ክረአ ስለ ዝፍትን ዓቕሚ ዘለዎ እዩ መሲሉ ክረአ ዝፍትን። እዚ ድማ ንነፍሱ ከማናዕሽዋ እዩ ዝፈልጥ እዩ ዝመስሎ። ኩናት ግን ኣይፈልጥን። ኩናት ኣብ ኩናት ዝውዓለ ዝፈልጥ እንድሓር ኣብ ኤርትራ እቶም ጀነራላት ዝበሃሉ ናይ ኤርትራ እቲ ተዋጋኢ ሰራዊት ዝነበረ እዩ። እንታይ ማለት ሕጂ እቲ ተራ ሰራዊት ንስ እቲ ጀነራል ክወሃቦ ዝግባእ እምበር ዞም መጣቃዕትን ብደገፍ ናይ ብሕርያን ድሌትን ናይ እስያስን በታ ምስጢራዊት ሰልፍን ተኸብኪቦም ዝመፁ ሳቶም ኣይኮኑን። እቲ ሰራዊት ናይ ኤርትራ ሓደ መደብ ንድሕር ወፂኡ ተወርዊሩ ዝትግብር ዝነበረ እዩ ጀነራል። ነዚ ኣይፈልጦን እዩ እስያስ ኣይፈልጦን እዩ። ንነፍሱ ግን ከምዚ ኣብቲ ዘይዋዓሉ ከምዝወዓለ ከምዚ ኩሉ ንሱ ዝገብሮ ዝነበረ ድሓር ዘጣቅዑሉ ሰብ ከዓ ስለ ዝበዝሐ ዘይናቱ ስም ከዓ ስለ ዝተዋህቦ ንሱ ንርእሱ ብኡ ሰኺሩ እዩ። ግን ኩናት ኣይፈልጥን እስያስ ኩናት ኣይፈልጥን እዩ። ነዛ ቆልዓ ኣብዩ ዝብልዋ ድማ ደቂቁዋ ኣሎ እሳ ከዓ ኩናት ኣይትፈልጥን እያ ኣበን ርእሱ ኩናት ኣይፈልጥን እዩ። ምክንያቱ ወዲ 15 ዓመት ተሰሊፉ እታ ናፅነት መፅያ ሓደ ዓመት ከይገበረ ከሎ እታ ደርጊ ተሳዒሩ ብድሕሩ ኣብ 2000 ዓመተ ምህረት እቲ ኩናት ኦፐሬተር ኮይኑ ኣትዩ። ሽዑ ከዓ ምክትል ተለንተ እዩ ነይሩ ኦፐሬተር እዩ ነይሩ። ዝፈልጦ ነገር የብሉም ብዛዕባ ኩናት። ሕጂ ኩናት ኣባላ ሓንጀራ ይመሲልዎም ዘሎ ኩናት ከምቲ ብመልሓስካ ዝዛረቦ ይመስልዎም ዘሎ። ዘጋጥሞም ሕጂ ግን እንታይ ከም ዝኾነ ክርእዎ እዮም። ስለዚ ንሕና ሕጂ እቲ እዚ ፃሕታሪ ስርዓት ዝገብሮ ዘሎ እዞም ፃሕተርቲ እስያስን ሰዓብቱን ዝገብርዎ ዘለዉ ኣዝዩ ሓደገኛ ምዃኑ ንኤርትራውያን እዚ ጣልቃ ምእታዊ ድማ ሳዕቤናት ከምፀልና ከምዝኾነ ኣቐዲም ፅቡቅ ድዩ ሕማቅ ሳዕቤናት ከምፀልና እዩ። ምናልባት ንዓኣቶም ለካሚኦም ክኸውን ይኽእል ይኸውን ነቶም ጭፍራ ናይ እስያስን ሰዓብቱን ምናልባት ለካሚኦም ክኸውን ይኽእል ፅቡቅ ምረቓ ከዓ ንህዝቢ ኤርትራ ክኸውን ተኽእሉ ኣሎ። ብዝተረፈ ኩናት ኩሉ ግዜ ንዓና ክፀልወና ከምዝኾነ ክንፈልጥ ክንክእል ኣለና። እዚ ፅልዋ እዚ ግን ኩሉ ግዜ ብረብሓ ናትና ክንቅይሮ ክንክእል ኣለና። እዚ ስርዓት እዚ ዘብቃዓሉ ግዜ ክንምዝምዞ ክንክእል ኣለና። ስለዚ ብዛዕባ ሃገርና ክንዛረብ ከለና ብዛዕባ ህዝብን ሰራዊትን ኤርትራ ኣብ ከመይ ኩነታት ኣሎ? ኣብ ኤርትራ እንድሕር ክንሪኦ ኮይና ኣብ ዝሓለፈ ግዜ ግፋ ብርቲዑ ነይሩ። ስለምንታይ ግፋ? ስለምንታይ ቦታካ ክትፈልጦ ሰራዊት ላዕልን ታሕትን እዚ ኩሉ ስለምንታይ? ካልኣይ ኩፖን ዝበሃል ነገር ነቲ ተመዝገቡ ሓድሽ ምዝገባ ናይ ኩፖን መን ኣሎ መን የለን ኩፖን ክኽላእ ይገለ እንዳበልካ
ፀቕጥታት ምክንያቱ ድልየት ናይ ህዝቢ ኤርትራ እንታይ ከም ዝኾነ ስለ ዝፈልጥ በታ ከብዱ ንክሕዞ ናይ ክቦን ምስ ገባዶ ዘለኹም ኣብ ቀበሌኹም ተመዝግቡ ዶ ወዘተ እንዳተባሃለ ክግበር ዝፀንሐ ስታት ንህዝቢ ኤርትራ ፈትዩ ኣይፈትዩ ኣብቲ ዝደልዮ ዘሎ መጋርያ ክእትዎ ስለ ዝደለዩ። ስለዚ እዚ ናይ ክቦን ዕላማ ነይርዎ እዩ። ምክንያቱ ህዝቢ ኤርትራ ብከብዱ ክተሓዝ ስለዝኾነ ክጠም እውን ስለዝኾነ ናይ ግድን ካብ ዘለኹ መፂኢ ክምዝገብ ከም ዘለዎ ንምግባር እዩ ነይሩ እቲ ክስታት። ስለዚ እዚ ነዚ ኩናት እዚ ዝፃሕታሪ ሰብኣይ ካብ ነዊሕ ክዳለወሉ ዝፀንሐ እዩ። ዓቕሚ ስኢኖም እዮም ክትግብርዎ ዘይከኣሉ ስጋዕሎም እዩ። ካልእ እዚ ናይ ሰራዊት ላዕልን ታሕትን ላዕልን ታሕትን ናብቲ ዓዲ ምርግዶኒ ወገን ማሓጀርቶ ንገለዶ ላዕልን ታሕትን ላዕልን ታሕትን ኣብዚ ላዕልን ታሕትን ህዝቢ ተዓፅዩ ስለ ዘሎ እቲ ኩነታት ኣይንፈልጦም ኮይና ንበር ክንደይ መካይን እየን ዝግልበጣ። ምክንያቱ ኣርክቶት እየን መካይን ናይ ኤርትራ ተን ኣርክቶት መካይን ካ ክንደይ ግዜ እየን ዝግንጠላ ኣብቲ ዝሓለፈ ግዜ ንሪኦ ዝነበርና ሕጂ እውን ገና ኣብ ሓንቲ ነገር ከይወፅ ክንደይ ክስተ ኣጋጢሞም ክኸውን ይኽእል እዩ። ስለዚ ኣብዚ ሓደ ነገር ኣሎ። እቶም ኣብ ሰራዊትን ኣብ ሰራዊት ዘሎ ህዝብና እቲ ዕቁር ሰራዊት ይኹን እቲ ሃገራዊ ኣገልግሎት ይኹን እቲ ተጋዳላይ ይኹን ኩሉ ኣብዚ ግዜ እዚ ነዚ ኩናት እዚ ኣይደለዮን ኣሎ። ስለዘይደለዮ ንጡፍ ተበግሶ የብሉን። ስለምንታይ ኣብዘይ ጉዳይና ንኣቱ ዝብል ዒሚም ኣሎ። ከምኡ ስለ ዝኾነ ድማ እዚ ኢሳያስ ፃሕቲሩ ፃሓቲሩ ንኤርትራ ክእትዋ ዝደሊ ዘሎ ዕድል ኣይክህልዎን እዩ። ሓንቲ ክገብራ ዝኽእል ኢሳያስ ሰራዊት ኢትዮጵያ ክእቱ ፀኒሑ እዩ። ሕጂ ሰራዊት ኢትዮጵያ ብድሕሪት ገይሩ ብድሕሪት ዝትኩሱ እንዳገበረ ክእትዎም ክፍትን ይኽእል እዩ። ግን ሓንቲ ነገር ኣላ ሕጂ ኤርትራውያን ክንድሕነላ ንኽእል ወይ ሰራዊት ኤርትራ ይኹን መኮንናት ኤርትራ ክድሕኑላ እትኽእሉ ሓንቲ ዕድል እንታይ ዘላ? እዞም ካብ 20 ክሳብ 30 ወይ 50 ዝበፅሑ ተሻረክቲ ናይ ኣብይ ንኤርትራ ኣብ ልሓቅ ዘእትውዋ ዘለው ንዕኦም ምቕያዶም ጥራይ እዩ። እታ ስጉምቲ ሕጂያ ቀይድዎ ውሕዳት የመ ንስኻትኩም ትበፅሑ ኩሉ ብረት ኣብ ኢትኩም ዕቁር ሰራዊት ይኹን ሃገራዊ ኣገልግሎት ይኹን ወላ ካልእ ይኹን ኩሉ ብረት ኣብ ኢድኩም እዩ ዘሎ። ኣብዛ ሰዓት እዚኣ ቀይድዎ ቀይድዎ ንሱ ምስ ጭፍርኡ ብሕም ዝብል የለን። ስለዚ እዛ መቕያድ እዚኣ ሕጂያ ሰዓታ እዚኣቶም ኣብ ቀይዲ ዝኣትውላ ሰዓት ኣኺላ እያ። እዚኣ ንድሕርዘይ ጌራ ንድሕርዘይ ተገይራ ዋላ ብድሕሪት ከማን ክወቕዓኩም እዩ ብስገዳት ናብትን ናብትን ኣቢሉ ብድሕሪት ብኢትዮጵያውያን ገይሩ ኣውቂዑ ካልእ ሳዕቤናት ከምፀልና ክእል እዩ። ስለዚ እዚ ንወዲዝን ከይመፀ ከሎ ንሕና ኣነ ብወገነ ኣቐዲመ የጠንቀቕ ኣለኹ። ኣቐዲምኩም ኣብ ልዕሊኡ ስጉም ትውሰዱ። ቀይድዎ ቀይድዎ ዓቕሚ የብሉን። እስያስ በጅባጅ እዩ ፍራህ እዩ ፍራህ ምዃኑ ትፈልጡ ኢኹም። እስያስ ፈሪሁ ግልብጥ ኢሉ ተንኮል ይዝኣል መልካ ምክንያቱ ሓቅነት የብሉን። እስያስ ፍራህ እዩ ፍራህ ፍራህ ምዃኑ ትፈልጡ ኢኹም። ቀይድዎ ንኣኸድ ተበገስ ኢልኩም ከብኩብዎ ከምታ ናይ 993 ከምታ ናይ 993 ቀድማ ተጋደልቲ ቀፉድዎ ከብኪብኩም ውሰድዎ ኣብ መዳጎኒ ድማ እትውዎ ፅባሕ ፍርዲ ክቅርብ ኣለዎ። ስለዚ ከምዚ ገይርና ድማ ሃገርና ነድሕነላ ግዜ ሕጂ እያ። ስለዚ ኦ ህዝቢ ኤርትራ ኩልኻ ህዝቢ ኤርትራ ሃገራዊ ኣገልግሎት ዕቁር ሰራዊት ተጋዳላይ ብምሉእካ እዚ ኩናት እዚ ረብሓ ስለ ዘይብሉ ንዓኻ እዚ ፃሕታር ሰብኣይ ድማ ንኽፍኣት ነዚ ኩሉ ዝተኸፍለ መስዋእቲ ዝድምስስ ናይ ምልሓቅ ስጉምቲ ምስቲ መሻርክቱ ኣብይ ውዲት ኣለም ስለ ዘሎ እዚ ውዲት እዚ ድማ ክሕደት ስለ ዝኾነ እቲ ክሕደት ድማ ናይ ኢሳያስ ጥራይ ዘይኮነስ ንስኻ ውን ንሕና ውን እንዳርኣና ስቕ ንድሕሪልና ካዓቲና። ስለዚ ኣብዛ ሰዓት እዚኣ ስዋኣትና ከይከሓዱ ነዚኦም ሰባት እዚኣቶም ሓኒቕካ ኣብ ምድጓኖም እዩ ተዳጉኖም ድማ ኣብ ፍርዲ ክቐርቡ ኣለዎም። ብዝፈፀምዎ ኩሉ ገበናት ተዘርዚሩ ኣብ ፍርዲ ክቐርቡ ኣለዎም ፍርዶም ካ ክወስዱ ኣለዎም። ስለዚ እታ ሰዓት ሕጂያ እዚኣ ሰዓት እዚኣ ሕጂ ንድሕር ዘይተገይራ ሳዕቤና ክኸፍአና እዩ።
ኦኬ። ስለዚ እንታይ እያ ክብል ዝደሊ መጀካዚ ህዝቢ ኤርትራ ክብል ከለኹ ሕጂ ነቲ ኣብ ውሽጢ ዘሎ መልእኽቲ ከመሓላለፍ ፀኒሐ እቲ ኣብ ትግራይ ዝርከብ ስደተኛ ቆልዓ ሰበይቲ ኩሉ ኣብ ሸቕሎት ከም ዘሎ ኩሉና ዘይንስሕቱ ሓቂ እዩ ኩሉና ዘይንስሕቱ ሓቂ እዩ። ምክንያቱ እዚ ኩናት እዚ ኣብቲ ኣብ ትግራይ ንትግራይ ብዓብኢ ፀሊይዎ ስለ ዘሎ እቲ ህዝቢ ድማ ብብዝሒ ቆልዓ ሰበይቲ ዘለዎ ስደተኛ ናይ ኤርትራ ኣብ ትግራይ እውን ስለ ዘሎ እዚ ኩናት እዚ ከይልብቦ ስግኣት ኣለዎ፣ ጭንቀት ኣለዎ። ስለዚ ህዝቢ ኤርትራ ኣብ ትግራይ ትርከብ ኣብ ስደተኛ ትርከብ ቆልዓ ሰበይቲ ኤርትራ ብዙሕ ጥንቃቄታት ክትገብር ፀዓር ምስ ዘሎ ኩነታት ከመይ ጌርካ ብሜላ ተሓልፎ ድማ ተበላሓት መንእሰይ ኤርትራ ድማ ነቲ ዝሓመቐ ኩነታት ተዳሎ ኣብ ትግራይ ትርከብ መንእሰይ ኤርትራ ነቲ ዝሓመቐ ኩነታት ከጋጥመካ ዝኽእል ተዳሎ። እንተዘይኮይኑ በዓል ኣብይ እንድሕሪ ኩነታት ዓቕሙካ የብሎም ክቆፃጠሮ ግን ንዓኻ ግዳይ ክገብሩካ ይኽእሉ እዮም እየ። ኢሳያስ ድማ እዚኣ ዕላምኡ ንዓኻ ድማ ኣይመሕረካን እዩ። ስለዚ መንእሰይ ኤርትራ መንእሰይ ኤርትራ ካልእ ኣማራፂ የብልካን ሕጂ እቲ ኣማራፂ እቲ ዝኸፍእ ኣማራፂ እዩ። ነቲ ዝኸፍእ ኣማራፂ ክትቀረበሉ ክትክእል ኣለካ። ብፍላይ ብፍላይ እቶም ብረት ዓጨቅኩም ዘለኹም ኣብ ትግራይ መተኣሳሰሪ ድልድል ምስ ሰራዊት ኤርትራን ህዝቢ ኤርትራን ክትገብሩ ክትክእሉ ኣለኩም ኣብዚ ግዜ እዚ። ምክንያቱ እስኻትኩም ኣብዚ ግዜ እዚ ብድሆ ትብሉ ዘለኹም ሰባት ስለ ዝኾንኩም ፀላዒኹም እውን ኣለሊኹም ስለ ዘለኹም እቲ ኩናት ሓድሕድ ናይ ኢትዮጵያ ንዓኹም ኣይምልከትን እዩ። ኣብኡ ብምህላውኩም ፅልዋ ኣለዎ። ንስኻትኩም ካብዚ ነገራት እዚ ክትጋላገሉ እንድሕሪ ኮንኩም ነቲ ስርዓት ክብታኽ ስለ ዘለዎ እቲ ስርዓት ክዳወን ስለ ዘለዎ ምስቲ ኣብ ውሽጢ ኤርትራ ዘሎ ሓደ ዓብ ድልድል ክትፈጥሩ ክትክእሉ ኣለኩም። ኣብዚ ምስ መንግስቲ ክልል ትግራይ እቲ ሰራዊት ኤርትራ ኹን ሰራዊት ኤርትራ ኹን ኣብ ኤርትራ ዘሎ ህዝቢ ይኹን ኩሉ ምስ መንግስቲ ክልል ትግራይ ዝተኣሳሰሩ ድልድል ክትፈጥሩ ክትክእሉ ኣለኩም። ሕጂ መንግስቲ ክልል ትግራይ ስለምንታይ ይብል ኣለኹ እንድሕር ክትብሉ ኮይንኩም እቲ ልኡላውነት ኤርትራ ዝኣምን መንግስቲ ክልል ትግራይ እዩ። ኤርትራ ካብ ኢሳያስ ተሸይጣ እያ። ግን እዞም ንኤርትራ ክገብፁ ዝደልዩ ትምክሕተኛታት ኣምሓራ ንኤርትራ ንከይሓልፉ ትግራያ ድልድል ኮይናና ዘላ ትግራይ ኣውሓስ ኮይናና ዘላ ልኡላውነትና ምእማና ድማ ብጣዕሚ ንልኡላውነትና ካብ ቅድም ኣሚኖምሉስ ምሳና ተጓዒዞም እዮም ተቐሊሶም እዮም ሕጂ እውን ንሳቶም እዮም ዋሕስና ማለት ንዕኦም ረጊፆም እዮም ንዓና ክመፁና ዘለዎም። ስለዚ ኣብ ከምዚ ዓይነት ኩነታት እቲ ድልድል ክፍጠር ክኽእል ኣለዎ። ስለዚ እቶም ኣብ ክልል ትግራይ ዓጢቕኩም ዘለኹም መንእሰያት ኤርትራ እዚ ልዑል ተራናታትኩም ይፅበየኩም ኣሎ። እቲ ኣብ ኤርትራ ዘሎ ሰራዊትን ህዝብን ነዚ ኩናት እዚ ኣይደገፎን። ኣብ ቃልዕ ተቃውሞ እኳ እንተዘይወፀ ደገፍ ከም ዘይብሉ ግን ብዝተፈላለየ መልክዕ ተረጋጊፁ እዩ ዘሎ። እቲ ስርዓት ከምዚ ዝበልኩኹም ብደፋፊኡ ደፋፋፊኡ ብድሕሪት ወተሃደራት ኢትዮጵያ ገይሩ ገለ ክገብር ክፍትን ይኽእል እዩ። ሕጂ እውን በጀካቲ ኣቐዲሙ ዝኣተወ ሰራዊት ናይ ኢትዮጵያ ሕጂ እውን ኣብዚ ሰራዊት ናይ ትግራይ ነዚ ናይ ሰሜን እዝ ተባሂሉ ዝፍለጥ ናይ ፌደራል ሰራዊት ኣብ ከባባ እትዩ ኩሉ ኣፅዋሩ ኣብዚ ክሳብ ገለ ክፋል ካብቲ ሰራዊት ናብ ኤርትራ ኣትዩ ስለ ዘሎ እዚ ኣትዩ ዘሎ ሰራዊት እውን ምስ ኢሳያስ ኮይኑ ንዓኻትኩም ታርጌት ክገብረኩም ክእል እዩ ምስቲ ኣብኡ ኣቐዲሙ ኣትዩ ዝነበረ። ስለዚ እዚ ብዝሒ ናይ ሰራዊት ኢትዮጵያ ናብ ኤርትራ ምእታው ፅልዋ ክህልዎ ይኽእል እዩ። ስለዚ ኩሉ ግዜ ንኩሉ ነገር በቲ ልክዕ ክስታዩ ክንትርጉሞ ክንሪኦ ክንክእል ኣለና። ካልእ እቲ ኣውራ ንዓና ዘገድሰና ንሕና ናይ ግዳይ ኤርትራውያን ስለ ዝኾነ እዞም ኣብ ስደት ንርከብ ኤርትራውያን ንሰላምን ረብሓ ኤርትራን ዲፕሎማስያዊ ዓብዪ ቃልሲ ክነካይድ ኣለና። ምክንያቱ
እዚ ኩናት ሓድሕድ ናይ ኢትዮጵያ ጣልቃ ምእታው ናይ እስያስ ኣለዎ። ጣልቃ ምእታው ናይ እስያስ ስለ ዘሎ ንዓና እውን ኣነዋርን ዘውቅሰናን ዘሕትተናን እዩ። ምክንያቱ ንሕና ነቲ ስርዓት ክንኣልዮ ዘይምክኣልና ከውቅሰና እዩ ፅባሕ ንጎ። ስለዚ ነዚ ዝፅሕትር ዘሎ ውልቀ መላኺ ክንኣልዮ ሕጂ ግዜኡ ስለ ዝኮነ ኩሉ ኣቃልቦናን ዓቕምናን ነዚ ውልቀ መላኺ እዚ ካልእ ዕንወት ከየምፀ ከሎ ኣብ ኤርትራ ዝኸፍአ ናይ መወዳእታ ዕንወት ከየምፀ ከሎ ክንኣልዮ ዓብዪ ዲፕሎማስያዊ ቃልሲ ክነካይድ ክንክእል ኣለና። ኣብዚ ሰዓት እዚ እዚ ኩናት ወረ ኩናት ንህዝቢ ኤርትራ ከነስምዖ የብልናን። ህዝቢ ኤርትራ ድማ ኣብዚ ዘየርብሖ መጋባርያ ኩናት ክኣቱ የብሉ ክኣቱ ስለ ዘይብሉ ንህዝቢ ኤርትራ ኣገዲዱ ድማ ክእትዎ ዓብዪ ዲፕሎማስያዊ ንኸየእትዎ ዓብ ዲፕሎማስያዊ ቃልሲ ክነካየድ ክንክእል ኣለና። እዚ እየ ክብለኩም ዝደሊ። ስለዚ እቲ ኣብ ከባቢና ዝረአ ዘሎ ኩነታት እቲ ኩናት ናይ ኩናት ሓድሕድና ኢትዮጵያ እዩ። ኣብዚ ኩናት ሓድሕድና ኢትዮጵያ ኣብ መንጎ ክልል ትግራይን ኣብ መንጎ እቲ ብልፅግና ፓርቲን ሓደ ናይ ኩናት ሃዋህው ተባሪዑ ኣሎ። ድሮቱ ኩናት ብቕንቲ ማለት ተባሪዑ እዩ። ተባሪዑ ድማ ሕጂ በብዓይነቱ መግለፂታት ዝውሃብ ዘሎ ካብቲ ዝውሃብ ዘሎ መግለፂታት ነናትና ገምጋም ክህልወና ይኽእል እዩ። ብልቦና ንከታተሎ ጥራይ ዝብለኩም፣ ምክንያቱ ኣብዚ ብዙሕ ናይ ዲስኢንፎርሜሽን ሓበሬታታት ኣሎ። እቲ ክውን ሓቂ ግን እንታይ ክኸውን ከም ዘሎ ቀስ ኢልና ንተዓዘብ። መን ይክዕወት ንዝብል ሕቶ እንድሕር መፅእ ግን ብቀዳማይ እውን ይብለኩም እየ እቲ ፍትሓዊ ቃልሲ ናይ ህዝቢ ትግራይ ይቕወት። ምክንያቱ እዚ ሽርክነት ናይዞም ክልተ ውልቀ መላኺ ኣብዘይ ፍትሓዊ ነገር ዝተመርኮሶ እዩ። ንህዝቢ ኢትዮጵያ ድማ ኣይውክሎን እዩ። እዞም ክልቲኦም ዝገብርዎ ዘለዉ ንህዝቢ ኢትዮጵያ ኣይምልከቶን እዩ። ህዝቢ ኢትዮጵያ ኣይኮነን ምስ ትግራይ ዝገጥም ዘሎ። ብልፅግና ፓርቲ ዝበሃል እቲ መሻርክቲ ናይ እስያስ እዩ ንህዝቢ ኢትዮጵያ መጋበርያ ክገብሮ ዝንቀሳቀስ ዘሎ። ስለዚ ጥንቅቅ ኢልና ኩሉ ነገር መሚና ክንፈልጦ ኣለና። ኣብ ከምዚ ዓይነት ኩነታት ድማ እዞም ኣዕነውቲ ረብሓ ስልጣን ጥራይ ዝጥምቱ መወዳእታ ክሕንሸሹ እዮም። ምክንያቱ ኣብ ዓለምና እዞም ዓመፅቲ ተዓዊቶም ኣይፈልጡን እዮም። ንግዜኡ ገለ ክሳራታት ከምፁ ይኽእሉ ኮኑ መወዳእታ ግን ወደቕቲ እዩ። ዓማፂ ኩሉ ግዜ ወዳቂ እዩ። እቲ ፍትሓዊ ቃልሲ ድማ ኩሉ ግዜ ተዓዋቲ እዩ። ስለዚ እዞም ዓመፅቲ ውልቀ መልእኽቲ ክወድቁ ምዃኖም ርግፅ ስለ ዝኾነ እዩ። ምክንያቱ ህዝቢ ኣብቲ ሓደ ወገን ህዝቢ እዩ ተስኡ ዘሎ። ኣብቲ ሓደ ወገን ግን ብዓመፅቲ ጎስጓስ ናይ ሓሶት ዲስኢንፎርሜሽን እንዳሃካ ዝግበር ዘሎ ጎስጓስ እዩ። መወዳእቱ ድማ እንታይ ሳዕብን ክመፅእ ክንሪኦ ኢና ማለት እዩ። ስለዚ ኣብዚ ኩናት እዚ እዚ ዘይበሃል ሰብኣዊ ህልቂት ከጋጥም ትኽእሎ ኣሎ። ስለምንታይ ከ ኣብዚ ግዜ እዚ ኩናት ወሊዖሞ ንዝብል ሕቶ ሓደ እቲ ምርጫ ናይ ኣሜሪካ ኣቃልቦን ከይስሕብ፣ ካልኣይ ከዓ ኣብ ውሽጦም ቅርሎ ኣጋጥሞም ኣሎ። ነዚ ኩናት ክጅምሩ ነቲ ናይ ፌደራል ሰራዊት ክስሕቡ ክብሉ ካብ በዓል ቤንሻንጉል ምሰል ዓልዎ ህልቂት ናይ ጃምላዊ ህልቂት ናይ ሰብኣውነት ኣጋጢሙ ኣብ ሕጂ ኣብዚ ክንደይ ቁፅሪ ከም ዝኮነ ስጋዕ ሕጂ ዘይተረጋገፀ ብርክት ዝበለ ቁፅሪ ሰብ ቆልዓ ሰበይቲ ተኣከቡ ተባሂሎም ተረሽኖም ኣለዉ። እዚ ሙሉእ ዓለም ፈሪጥዎ ዘሎ እዩ። በጀክኡ ብኣሽሓት ዝቁፀሩ ልዕሊ 5,000 ዝኮኑ ህዝቢ ኣብቲ በረኻታት ተሰዲዶም ብትንትን ኣትዎም ኣብ ጥሜት እዮም ዝርከቡ ዘለዉ። ስለዚ ኣብ ከምዚ ዓይነት ኩነታት እቲ ወቀሳ ጀኖሳይድ ስለ ዝኮነ ህልቂት ሰብኣዊ ህልቂት ኣብ ዓሌትነት ዝተመርኮሶ ሰብኣዊ ህልቂት ተሓታቲ ከዓ ስለ ዘለዎ ኣብይ ኸ ስለምንታይ ውሕስነት ዘይብሎም ነቲ ሰራዊት ኣልዒልካያ ዝብል ሕቶታት እውን ስለ ዘሎ ተጓይ ሕጂ ኣቃልቦ ናይቲ ህዝቢ ኢትዮጵያ ንክዓፅዎ ኣብ ከምዚ ኣክስታኣት ኢሉ ሕጂ ውሽጣዊ ቁልላውን በርቲዕዎ እዩ ዘሎ። ከምኡ ስለ ዝኮነ ሕጂ ንሱ ማእሰርቲ ቅትለት ወዘተ እዚ እቲ ኣዕብይዎ ዘሎ። በጀካ እዚ ሕጂ ኣብዚ ሰዓት እዚ ኩናት ኣብ ዝጅመረሉ ግዜ ብዙሕ ስርቅን ምጥፋእን ዕግርግር ክህሉ ከም ዝኮነ ፍሉጥ እዩ። መዓት ስርቂ ሕጂ ሓደሽቲ ሃብታማት ክትስዮ እዮም። ምክንያቱ ግርግር ለሌባ ይምቻል ይብሉ ምሓራ እንታይ ማለት ሕጂ ዕግርግር እንድሕሪ ኮይኑ እቲ ሰራቂ እዩ ዝምችኦ።
ሕጂ መዓት ባንክታት ክዝመት እዩ መዓት ትካላት ክዝመት እዩ ምክንያቱ ዕግርግር ምስ ኮነ እቲ ሰራዊት ናብትን ናብትን ስለ ዝብል ንዓኣቶም ኣቃልቦ ስለ ዘይክበሩ ገለ ዝምታታት ክህሉ እዩ ገለ ሃብታማት ሓደሽቲ ሃብታማት ከዓ ሕጂ ክረኣዩ እዮም እየ ምክንያቱ እዚ ክውን ሓቂ እዩ ፅባሕ ዘይነበሮም ሃብታማት ሓደስቲ ሃብታማት ክቅልቀሉ ክጅምሩ እዮም እየ እዚ ጥራይ ግን ኣይኮነን ንሶማል ሶማል እቲ ሳልሳዮም ናይዞም መሻርክቲ ናይዞም ዲክታተራት እንዲት ፋርማጆ ፋርማጆ ድማ ምስኣቶም ተኣሳሲሩ ኣብዚ ጉዳይ እዚ ኢድ ኣለዎ ምክንያቱ ሓደ ልፍንቲዮም ዝምስርቱ ነይሮም ንፋርማጆ ሒዞም ፋርማጆ ድማ ናብ ዲክታተርነት ገፁ እንዳከደ ከይዱ እቲ ፋርማጆ ዝበሃል መራሒ ናይ ሶማል ሕጂ ኣብዚ ግዜ እዚ እቲ ኩናት ኣብ ትግራይ ተወሊዑ ዘሎ ዓቕሙ እውን ስለ ዘይብሉ ኣብ ሰራዊት ኣብ ሶማል ዝነበረ ስሒብዎ ኣሎ ነዚ ሰራዊት ዝስሒቡ ናብ ትግራይ ክእትዎ እዩ ወይ ከዓ ናብቲ ኣብ ውሽጢ ኢትዮጵያ ኣጋጢምዎ ዘሎ ቁልላዋት ከስፍሮ እዩ ሶማል ከንታይ ትኹን ሶማል ፋርማጃውን ርእሱ ኣብ ቁልላዋ ክኣትዩ ሕጂ ምክንያቱ ንፀላእቲ ናይ ፋርማጆ ዓጊቶም ሒዞምሉ ዘለዉ ናይ ባዕዲ ሰራዊት እዮም ናይ ኡጋንዳ ናይ ኬንያ ብዛዓበየ ግን ናይ ኢትዮጵያ እዩ ነይሩ ሕጂ እዚ ናይ ኢትዮጵያ ፈቲኻ ፅሊእካ ኢትዮጵያ ዓቕሚ ስለ ዘይብላ ሕጂ ክስሕቦ እያ ድሮውን ክስሕቦ ጀሚሮም እዮም ስሒቦም እንድሕር ስሒቦምዎ ድማ እቶም ናይ ኣልሸባብ ዮም ናይ ካልእ ደም መጥቃዕትታቶም ካህይሉ እዮም ፋርማጆ እውን ህላዊኡ ዳርጋ ኣብ ሓደጋ ኣትዩ እዩ እዚ ዩ ሕጂ እቲ ከባቢና ከመይ ገይሩ እንዳተፀላለወ ይመፅእ ከም ዘሎ ዘርእየና እዚ ኮይኑ ሕጂ እቲ ኩነታት ናይ ኣከባቢና ከምዚ ይመስል ኣሎ ሓንቲ ክንፈልጣ ዘለና ግን ንሕና ህዝቢ ኤርትራ ኣብዚ ዘይምልከተካ ኩናት መጋበርያ ክትከውን ስለ ዘይብልካ ኣብቲ ትሕዞ ዘለካ መርገፂ ፅናዕ ፅናዕ ጥራይ ዘይኮነ ሕጂ ከገድደካ እውን የብሉን ብኣንፃሩ ንስኻ ትቕይደሉ ግዜ እዩ ሕጂ ኣቶም ሰራዊት ኣቶም ሰራዊት ኤርትራ ብረት ኣብ ኢድኩም እዩ ዘሎ ብረት ኣብ ኢድኩም እዩ ዘሎ ሞት ኣይትምረፅዋ መጉሃይቲ ስድራ ቤትኩም ኣይትኹኑ እንታይ ደኣ ንስድራ ቤትኩም ኣዕውቱ ሎሚ ኤርትራዊ ስድራ ቤት ዝተሓቃቀፈሉ ግዜ ኣኺሉ እዩ ኣኺሉ ስለ ዝኾነ ክኣክል እንድሕር ኮይኑ ከዓ እዚ ፃሕታሪ ጨፍላቂ ውልቀ መላኺ እስያስ ክቅየጥ ክኽእል ኣሎ ምስቶም ካልኦት ውሕዳት መፃብዒ ዝቁፀሩ መጋባርያታቱ ዘለዉ ካብ 20-30 ዘይበዝሑ መጋባርያታት ናቱ ዘሎ ንዕኦም ኣብ ቁፅፅር ክነእትዎም ክንክእል ኣለና እዛ ሰዓት እያ ኣኺላ እያ ኣኺላ እያ እንተዘይኮይኑ ኣብ መጋርያ ዘይዝፈልጦ መጋርያ ንዓና ንኤርትራውያን ዓብ ስምብራት ክገድፈልና ዝኽእል መጋርያ ክንኣቱ ኢና ስለዚ ንጠንቀቕ ኤርትራውያን እታ ሰዓት ኣኺላ እያ ንእስያስ ንቕፍደሉ ምስ ጭፍርኡ ንቕይደሉ ግዜ ኣኺሉ እዩ ንሕና ንበዝሕ ንሕና ብማይታ ሸሓት ኢና ንሳቶም ግን እተበዝሑ ሓምሳ ዮም እቶም ጭፍራ ናይ እስያስ እንተበዝሑ እቶም ብረብሓ ሃርገፍገፍገፍገፍ እንዳበላኣትዮም ዘለዉ ናይ መነት ቅልላው ዘለዉ ካብ ሓምሳ ኣይበዝሑን እዮም እየ ነዚኦም ምቅያድ ወል ሓንቲ ፀገም የለን ሕጂ ኣብዚ ሰዓትዚ ንርእሶም ኣብ እዚ ኩናት እውን ንዕኦምን ክልብልቦም ከም ዝኾነውን ፍሉጥ እዩ ክልብልቦም ስለ ዝኾነ ኣብ ከምኡ ግን ንዕኦም ክልብልቦም እንከሎ ህዝቢ ኤርትራውን ክልብለብ ከም ዝኽእል ክንፈልጣለ ንሕና ሓደ ሰብ ከማ ክነጥፋ ይንደልና ነዚ ጉዳይ እዚ ክንኣልዮ እንድሕሪ ኮይና ነዚኦም ኣብ ቁፅፅር ምእታዊ ጥራይ እዩ እታ ሰዓት ኣኺላ እያ ሎሚ ኤርትራዊ ስራኻ ሸጥ ኣብል ገጥ ኣብሎ እቲ ስራሕ ክውዳ እዩ ኣይኮነን ግን ብካልእ መገዲ እንድሕር ተወዲኡ ኣብ ህዝቢ ኤርትራውን ክስዕብ ዝኽእል ህልቂት ክህሉ እዩ ብካልእ መገዲ እውን ክውዳእ ትኽእሉ ኣሎ ብካልእ መገዲ ግን ክውዳእ ክንገልየና ሕና ንሕና በዓልና ክንውድኦ ክንክእል ኣለና ኣብዚ ጉዳይ እዚ ንሕና መጋበርያ ናይዞም ፃሕተርቲ ብልፅግና ክንከውን የብልና ብልፅግና ገደል እቶ ብልፅግና ገደል እቶ ንዓና ዓይንታይናኒ ፀላኢና ይብልፅግና ስለዚ መጋበርያ ናይ ፀላኢና ክንከውን የብልናን
ብልጽግና ንመስዋዕቲ ናይ ኤርትራውያን ከዲኡ ንመስዋዕቲ ናይ ኤርትራውያን ኣማይ ክእቱ ዝቃለስ ዘሎ ትዕቢተኛ ዲክተተር እዩ። ሎሚ እቶም ትማሊ ዝሰዓርናዮም በዓል ጨመዳ ንሳቶም እዮም ነዚ ኩናት እዚ ዘሳውርዎ ነይሮም። ምክንዳዱ ጥራይ ኩናት ጌርካ ምዝባቱ ጥራይ ገለብል ነይሩ ተዘቢጡ ቅድሚ ሕጂ ዕድል ኣገበረን ኣብቲ ናይ ማራቶን ውድድር እምበር ካብብ ዓበት ንባፅዕ ብጉያ ክኣትዎ ገለመልታት ስኮ ተዝቁፀረሉ ነይሩስ ኣብ ሪከርድ ኦፍ ክስታይ ኣቲ ናይ ጊነስ ሪከርድ ማኣተወ ነይሩ። እዚኣቶም እዮም ሕጂ ብድሕሪት ኮይኖም ዘሳውሩ ዘለዉ ምጭዳዶም ጥራይ ርእሶም ምክንዳዶም ጥራይ ገለ እንዳበሉ ሓፍሓፍ ብሉ ይሃድሙ ከም ዘይነበሩ ተሳዒሮም ትሕቲ መሬት ከም ዘይኣተዉ ሎሚ ርእሶም ኣቕኒዖም ካልኣይ ግዜ ንኤርትራ ንክገብጡ እቲ ዝነበሮም ሕልሚ ከም ሓደ ንኢትዮጵያ ንሓድነት ኢትዮጵያ ምእንቲ ኢትዮጵያ ይዋግኡን ይጋደሉን ከም ዝነበሩ ተኣሚኑሎም ሕጂ ሓፍሓፍ ብሉ ኣለዉ። ርእሶም ከዓ ሕጂ እውን ክቕበሩ እዮም። ህዝቢ ኤርትራ ፀላእትኻ ኣለሊ ኩሉ ፀላኢኻ ይሰምር ኣሎ። ኩሉ ፀላኢኻ ሰሚሩ ድማ ንዓኻ እቶም ትማሊ ዝሰዓርካዮም ፀላእትኻን እቶም ሕጂ ከልሕቑካ ዝውገሱ ዘለዉ ፀላእትኻ በዓል እስያስን ኣብን ዝኣልሙልካ ዘለዉ ውዲ ትፍለጦ ታሰዓት ኣኺላ እያ እታ ሰዓት ኣኺላ እያ። ኣብዚ ሰዓት እዚ እታ ስጉምቲ ንወስደላ ግዜ በፂሓ እያ። ኣይ ንሕመቕ ኣጆኹም ኣጆና ንዘሎ ሓድሽ ምዕባለታት እንዳተኸታተልና ክንዛረብ ክንፍትን ኢና። ብዛዕባ እዚ ኣጋጥ ኮይኑ ዘሎ ኩናት ናይ ኢትዮጵያውያን ግን ገና ዝተማፃረየ ሓበሬታታት ስለዘየለ ክዛረበሉ እውን ኣይደፍርን እየ። መን ኣይናይ ጨብለልትነት ሒዙሎ ግን ግምታት ኣለኒ። ኣብ ግምት ተመርኩሰ ግን ክዛረብ ኣይደለኒ። ምክንያቱ ፅባሕ ኩሉ በብመርትዑኡ ክወፅእ ስለ ዝኾነ ግዜ ምፅባይ ጥራይ ይሸና። ስለዚ ህዝቢ ኤርትራ ኩልና ኤርትራውያን ኣብ ስደት ዘለና፣ ኣብ ትግራይ ዘለና፣ ኣብ ኢትዮጵያ እውን ዘለኹም ኤርትራውያን ጥንቅቕ በሉ፣ ጥንቅቕ በሉ። ምክንያቱ እቲ ሕነ ቀራናት ንጓዕማማት ከም ዝበሃል በዓል እስያስ እንድሕር ዝሰዓሩ መሲሎም ኣብቲ ዕድል ዘለዎም ቦታታት ክለ ስጉምቲ ክወስድል ክንኽእሉ እዮም። ስለዚ ጥንቅቕ በሉ ኤርትራውያን እውን ኣብቲ ክታይ። ምክንያቱ ምስ ትግራይ ንትግጋፍ ኣለዎም ገለገለገሌሎም ገለ ምክንያታት ከፈጥርልኩም ጥንቅቕ በሉ። ምክንያቱ ኣብ ውሽጢ ኢትዮጵያ ዓሌታዊ ምንቅስቃስ ጀሚሮም ኣለዉ። በዓል ኣብዪ ትግራዎት ዘበሉ ሰብ ሃብቲ ደመ ኣብ ሰራዊት ዝነበረ ድዩ ኣብ ካልእ ዝነበረ ድዩ ስጉምታት ክወስዱ ጀሚሮም ኣለዉ። ምክንያቱ ኣብዚ ዝሓለፈ ክልተ መዓልቲ እቶም ኣብ ሰሜን እዚ ዝነበሩ ኣዘዝቲ ብርጌዳት ድዮም ካልኦት ድዮም ብዙሓት መኮንናት ትግራይ ስለ ዝነበሩ ኩሉ ኣፅዋር እውን ኣብ ቁፅሮ ማዕትዮም ስለ ዘለዉ በዓል ኣብዪ ሕንሕነ ኣብ ልዕሊ ትግራዎት ዝወስዶ ስጉምቲ ንዓኻትኩም ውን ከይልኩመኩም ጥንቅቕ በሉ። ስለዚ ኣጆኹም ኣጆና ኤርትራውያን ታስዓት ኣኺላ እያ። እቲ ኩነታት ናብ ዝኸፍአ እዩ ዝኸይድ ዘሎ። ንሕና ድማ ኤርትራውያን ኣብ ኤርትራ ነዚ ጉዳይ እዚ ዕሚም ትብለሉ ኣለካ ስለዘይደገፍካዮ ዕሚም ምባል ጥራይ ዘይኮነ ግን ናብ ተግባር ሓንቲ ሳብ ናብ ተግራ ክትቅየር ኣለዋ። ምክንያቱ ንሕና ንበዝሕ ንሕና ንበዝሕ ብኣሽሓት ሰባት ኢና። ንሳቶም ግን ሚእቲ ኸማን ኣይበፅሑን እዮም። ነዚኦም ብኳሌ ተሓኒቕካ ምድቕደቐም ጥራይ እዩ። እስያስ ፈራህዩ እቶም ካልኦት በዓል ሓጎስ ክሻድ በዓል ማንኪ ድዮም በዓል ዑስማን ሳልሕ ድዮም በዓል ገለ ዝበሃሉ ኩሎም ፍርሃት እዮም የብሎምን። ወፂትኩም ኣትውዎ ካልእ ምርጫ የለን፣ ምርጫ የለን ካልእ። ብከምኣ ጥራይና ከዓ ክንድሕን ንኽእል። ኣጆኹም ኣጆና ዓወትና ናይ ግድን እዩ። እቲ ግዜ ቀሪቡ እዩ። በቲ ንሕና እንደልየ ግን ከነምፆ ክንክእል ኣለና። ኣይኮነን ብካልእ መገዲ ክመፅእ። እቲ ብካልእ መገዲ ምምፃእ ከዓ ሳዕቤናት ክህልዎ ክእል እዩ። ስለዚ በቲ ንሕና ንደልዮ መገዲ ንክመፅእ ሎሚ ሰዓታ ኣኺላ እያ። ኣብ ከምዚ ዓይነት ኩነታት እታ ዝላሕልሕት ቀለቤት ትበሃል
ናይ ጸላኢኻ ንዓኻ ብጥስ ተብላ ተወዲአ። ስለዚ ኣጆም ኣጆና ሙሉእ ተስፋ ኣለና፣ ክንትግብሮ ከዓ ተኽእሎ ኣለና። ንበርትዕ ጥራይ የቐኒለይ ፅን ኢልኩም ሰምዐኩም እዩ። ኣብ ቀፃሊ ድሕሪ ምዝ ዘሎ ኩነታት ኣብ ቀፃሊ ቅልጥፍ ቅልጥፍ እንዳልኩ ዘሎ ኩነታት ብዝመስለኒ ኣነ ክትንትን ክፍትን እየ። የቐኒለይ ፅን ኢልኩም ሰምዐኩም እዩ።